ሰላም ውድ የቲቪ ተመልካቾቻችን እንደምን ሰንብታችኋል? ሳምንታችሁ እንዴት ነበር? ዛሬ በዜና ክፍላችን በዝነው ሳምንት ካቀረብንላችሁ አባይ ትርሰ ጉዳዮችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ፕሮግራሙ በመምራት አብሬያችሁ የምቆየው እኔ ሳክታዬ ከመላው የህይወት ቲቪ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ። ፋሚሊ ሪኒዩዋል ወለንተናዊ አቅም ግንባታ ፕሮጀክት አዲሱን አመት በማስመልከት ከድርጅቱ ተጠቃሚ እናቶችና ልጆቻቸው ጋር ቆይታ ማድረጉን በያዝነው ሳምንት ያቀረብንላችሁ መረጃ ነበር። ይህን መረጃ ተከታትለን እንመለሳለን። በወሊሶ ከተማ የሚንቀሳቀሰው የበጎ አድራጎት ድርጅት ፋሚሊ ሪዋል ሁለንተናዊ የአቅም ግንባታ ፕሮጀክት አዲሱን አመት በማስመልከት ከድርጅቱ ተጠቃሚ እናቶችና ልጆች ጋር ቆይታ አድርጓል። በመርሃ ግብሩ ላይ የፕሮጀክቱ አስተባባሪ አቶ በርናባስ ታምሩ የአዲሱን አመት መልካም ምኞት ገልጸዋል። ፋሚሊ ሪዋል ሁለንተናዊ የአቅም ግንባታ ፕሮጀክት ዳይሬክተር የሆኑት አቶ ጆኒ መርጊያ በእለቱ ለተጋበዙ የመንግስት ተወካዮች፣ ለድርጅቱ ሰራተኞች፣ ለተጠቃሚ እናቶች ያለባቸውን ኃላፊነት በአግባቡ እንዲወጡና ተማሪዎች ለትምህርታቸው ትኩረት ሰጥተው አዲሱን አመት ውጤታማ እንዲሆኑ አበረታተው የወሊሶ ፋሚሊ ሪዋል ሰራተኞች ላደረጉት ትልቅ አስተዋጽኦ አመስግነዋል። አቶ ኢሪናን በበኩላቸው ፋሚሊ ሪዋል እየሰራ ያለውን ስራ ያደነቁ ሲሆን ደጋፊ የሌላቸው 52 እናቶችና 125 ልጆችን በትምህርታቸው ገበታቸው ላይ እንዲገኙ ማድረግ እጅግ ታላቅ ስራ ከመሆኑ ባለፈ ለተማሪዎች አስፈላጊ የሆኑ ግብዓቶችን በማሟላት እንዲሁም ጥብቅ ክትትል በማድረግ ከትምህርት ግዚያቸው በተጨማሪ የማጠናከሪያ ትምህርት በድርጅቱ ቅጥር ግቢ ውስጥ በመስጠት ልጆቹ ውጤታማ እንዲሆኑ አድርጓል። ለዚህም ማሳያ ባለፈው አመት የ6ኛና የ8ኛ ክፍል ሀገር አቀፍ ፈተናዎችን የወሰዱ 14 በድርጅቱ የሚደገፉ ተማሪዎች ሁሉንም በጥሩ ውጤት ማለፋቸው የስራው ማሳያ ነው ሲሉም ገልጸዋል። የወሊሶ ከተማ ሴቶችና ህጻናት ቢሮ ተጠሪ የሆኑት ወይዘሮ ኩመሌ ፋሚሊ ሪዋል የማህበረሰቡን ችግር ለመፍታት ለትምህርት መርጃ የሚሆኑ የተማሪዎች ደብተር ማበርከቱን በመግለጽ ምስጋናቸውን ለድርጅቱ ችረዋል። ባለፈው አመት በትምህርታቸው የላቀ ውጤት ላስመዘገቡ 28 ተማሪዎች የማበረታቻ ሽልማት በአቶ ኢሪና የተሰጠ ሲሆን የዚህን አመት ትምህርት የማስጀመር ፕሮግራም በወይዘሮ ኩመሌ አማካኝነት የተማሪዎች የትምህርት መርጃ ቁሳቁሶችን ማለትም የትምህርት ቦርሳ፣ የምሳ እቃ፣ ደብተርና አስፈላጊ የትምህርት መርጃ ቁሳቁሶችንም ሰጥተዋል። ፍኖተ ተሐድሶ በሚል የተጻፈው መጽሐፍ በመስራቅ መሰረተ ክርስቶስ ቤተክርስቲያን መመረቁንም በያዝነው ሳምንት ያቀረብንላችሁ መረጃ ነበር። መረጃውን ተከታትለን እንመለሳለን። መጽሐፍ ቅዱሳዊ አመራር በቤተክርስቲያን እንዲተገበርና እንዲመለስ በሚሞክት ይዘት የተሞላው መጽሐፍ በያዝነው ሳምንት ዕለተ ቅዳሜ ተመርቆ ለአንባቢያን ቀርቧል። ሚስዮናዊ ኤልያስ ዳልሎ በመጽሐፉ አይነኬ ተብሎ የሚታሰበውን የመሪነት ጉዳይ ከመጽሐፍ ቅዱሳዊ ትርጉምና አመሰራረቱ ጀምሮ በዘመናችን የሚገኝበትን አሳሳቢ ግድፈቶችን በማንሳት እውነተኛ ታሪኮችን በማከል በተጨባጭ ማስረጃዎች ምሁራን አስተያየትን በማጎልበት ለአመራር ተሐድሶ የማንቂያ ደውሉን ለትውልድና ለቤተ ክርስቲያንም አሰምቷል። እውነተኛ እረኞች ወደ ቤተ ክርስቲያን ካልመጡ ተሐድሶ አይመጣም የሚለው ሚስዮናዊ ኤልያስ ዳለሎ የእግዚአብሔር ተቋም የሆነችው ቤተ ክርስቲያን መጽሐፍ ቅዱሳዊነቱን እየለቀቀና ሰዋዊ የሆነ የመጣው የአመራር ችግርና የመሪዎች አሿሿምን በመመጎት ቤቱን የሁከት ቤት ያደረጉት በስጋ ሐሳብ መሪዎች ተብለው የተሾሙ ገለል ብለው እውነተኛይቱ ብቅ እንዲሉ ለተሐድሶ ጥሪ አቅርቧል። በምስራቅ መሰረተ ክርስቶስ ቤተ ክርስቲያን በተደረገ የምረቃ ስነ ስርዓት ጥሪ የተደረገላቸው እንግዶች የተገኙ ሲሆን የመክፈቻና የእንኳን ደህና መጣችሁ ንግግር የመሰረተ ክርስቶስ ቤተ ክርስቲያን ፕሬዝዳንት መጋቢ ደሳለኝ አበበ ሲያደርጉ ዘማሪ ሶሪቲ በዝማሪ ጋሽ ንጉሴ ቡልቻ ቃለ እግዚአብሔርንም አቅርበዋል። ከመጽሐፉ የተመረጡ ክፍሎች በወንድም ነጋ ፈለቀና በመጋቢ ዮሐንስ የመጽሐፍ ዳሰሳ ደግሞ በመምህርት አሊያነሽ እርቁና በወንድም ዳንኤል ደምሴም ቀርቧል። መጽሐፉ በ240 ገጾች በ11 ምዕራፎች የተቀነበበ ሲሆን የሽፋኑና የውስጥ ገጹ በሐዋርያው ጴጥሮስ ሲቀናበር አርትዖቱን ወንድም መኮንን አዳሙ እንደሰሩ ለማወቅ ተችሏል። በመጨረሻም በሚስዮናዊ ኤልያስ ዳለሎ ስለ መጽሐፉ ጠቅላላ ሀሳብ በመስጠት መጋቢ ካሳሁን አምቦ መጽሐፉን በጸሎት ለጌታ በመስጠት መርሃ ግብሩ ተጠናቋል።
ጉባኤ እግዚአብሔር ቤተክርስቲያን 62 የሚሆኑ ወጣቶችና ታዳጊዎችን በሰባት አይነት የክህሎት ዘርፎች አስተምራ ማስመረቋንም በያዝነው ሳምንት ያቀረብንላችሁ መረጃ ነበረ። ተከታትለን እንመለሳለን። ጉባኤ ለእግዚአብሔር ቤተክርስቲያን 62 የሚሆኑ ወጣቶችና ታዳጊዎችን በሰባት አይነት የክህሎት ዘርፎች አስተምራ አስመረቀች። ሰልጣኞቹም ኪቦርድ፣ ቤዝ ጊታር፣ ቦክስ ጊታር፣ ቮካል ሳውንድ ሲስተም፣ ግራፊክስ ካሜራና ላይቲንግ ናቸው። ይህ የቤተክርስቲያኒቱ ወጣቶች አገልግሎት የተዘጋጀው ስኪልስ ፎር ክርስቲያንስ የተሰኘው የሁለት ወር ነጻ የክረምት ስልጠና የምርቃት ቀን ላይ የቤተክርስቲያኒቱ ዋና መጋቢ ደረጀ ታፈሰ ከሙሉ ጊዜ አገልግሎት ጋር በመገኘት ተመራቂዎችን አበረታተዋል። ጌታ ኢየሱስ ወደ እርሱ የጠራቸውን ከርሱ ጋር እንዲኖሩ ያደረጋቸውን ሰዎች ዝም ብሎ እሱ ጋር ጠርቶ ብቻ ያስቀምጣቸው እንደገና ለአገልግሎት ምን ይላቸዋል? ያሰማራቸዋል። ስሙኝ እቺን ነገር በዚሁ በማቴዎስ መጽሐፍ ላይ እንደዚህ ይላል፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ምን በሉ? ኑ መልሱልኛ፣ ምን በሉ? ወደማ ወደ ኢየሱስ ኑ ብሏቸው እዛው ማቴዎስ 28 ላይ ደግሞ ቁጥር 19 ላይ መጣና እንግዲህ ወደ ዓለም ሁሉ ምን በሉ? ሂዱ ኑ ብሏቸው እርሱ ጋር ተሟሙቀው እንዲቀመጡ ብቻ አይደለም የጠራቸው፣ ኑ ብሎ የጠራቸውን ሰዎች እንደገና ምን ብሏቸዋል? ሂዱ ብሏቸዋል። ለምን? ለአገልግሎት። ሰልጣኞቹም ለቤተ ክርስቲያን አስፈላጊ እንደሆኑ በመጥቀስም በቀጣይ ተመራቂዎች ወደ አገልግሎት የሚሰማሩበት ጊዜ ሩቅ እንዳልሆነ በማመላከት ለሁሉም ተሳታፊዎች ጸልየዋል። ተመልካቾቻችን አሁን ደግሞ ከውጭ አግኝተን ወደ እናንተ ወደ አድርስ ነው መረጃ እናልፋለን። በቡርኪና ፋሶ 26 የወንጌል አማኞች በአምልኮ ስፍራ ላይ ያሉ መገደላቸውን በያዝነው ሳምንት ያቀረብንላችሁ መረጃ ነበረ። እሱንም ተከታትለን እንመለሳለን። ጥቃቱ የተፈጸመው በነሐሴ ወር መጨረሻ ሲሆን በሰሜን ባርሳሎጉ በምዕራብ ሳናባ ነው ሲል የሰብአዊ መብት ተሟጋች ድርጅት ክርስቲያን ሶሊዳሪቲ ኢንተርናሽናል ለክርስቲያን ፖስት በላከው ጋዜጣዊ መግለጫ አስታውቋል። በአልቃይዳ ተባባሪ ጀማዓት ኑስራት አልኢስላም ጥቃት ሰለባ የሆኑ ቁጥራቸው 400 የደረሰ መሆኑንና በርካቶችም ቆስለዋል፣ ሌሎች ደግሞ በሆስፒታል ሕክምና እየተደረገላቸው እንደሆነ ተጠቁሟል። በሳናባ የክርስቲያን አሊያንስ ወንጌላዊ ቤተክርስቲያን አባላት እውድለት በአምልኮ ስፍራ ላይ እንደነበሩ ነሐሴ 25 የታጠቁ ታጣቂዎች የ26 ክርስቲያኖችን እጅ በማሰር በአሰቃቂ ሁኔታ ግድያ ፈጽመዋል። በሕይወት የተረፉ ሰዎች በአካባቢው በሚገኙ ትምህርት ቤት ጥገኝነት ጠይቀዋል። እስላማዊ ቡድኖችን በአብያተ ክርስቲያናት ላይ በተደጋጋሚ ጥቃት ፈጽመዋል ተብሏል። በየካቲት ወር በኦላያን ግዛት በተካሄደ የጅምላ ጭፍጨፋ ቢያንስ 15 የወንጌል አማኞች ተገድለዋል። የሰብአዊ መብት ተሟጋችና የሳህል ከፍተኛ ተመራማሪ ኢላሪያ ኤግሎሮዚ በሰጡት መግለጫ የታጠቁ ቡድኖች በመንደር ነዋሪዎች፣ የወንጌል አማኞችና ተፈናቃዮች ላይ የፈጸሙት ጥቃት የጦር ወንጀሎች ብቻ ሳይሆን የሰው ልጅ ጨዋነት ላይ ጭካኔ የተሞላበት ጥቃት ነው። እስላማዊ ታጣቂ ቡድንም እነዚህን በሰላማዊ ዜጎች ላይ የሚደርሰውን ግድያና ጥቃት በአስቸኳይ ማቆም እንዳለባቸው አሳስቧል። ዘገባው የክርስቲያን ፖስት ነው። በሊባኖስ የሚገኙ አብያተ ክርስቲያናት ለስደተኞች መጠለያ በመስጠት ላይ እንደሚገኙ በያዝነው ሳምንት ያቀረብንላችሁ መረጃ ነበረ። ተከታትለን እንመለሳለን። ሰኞ ዕለት እስራኤል በቤይሩት ከተማ ላይ የፈጸመችውን ጥቃት ተከትሎ ነው በሊባኖስ የሚገኙ አብያተ ቤተክርስቲያናት ብዛት ላላቸው ሙስሊም ወገኖች መጠለያ በመስጠትና ምግብ በማቅረብ ላይ የሚገኙ ሲል ክርስቲያን ሞርኒንግ ስታር አስነብቧል። እስራኤል በፈጸመችው ጥቃት እስካሁን ከ490 በላይ ንጹሃን ሰዎች ህይወታቸው ማለፉ ተዘግቧል። ዘገባውን ከክርስቲያን ኒውስ አገኘ ነው። በ6 አመቱ የተሰረቀው ህፃን ከ73 አመታት በኋላ በህይወት መገኘቱንም በያዝነው ሳምንት ያቀረብንላችሁ መረጃ ነበር። ተከታትለን እንመለሳለን። በ1951 የ6 አመት ህፃን እያለ የተሰረቀው ህፃን የእህቱ ልጅ ባደረገችው ብርቱ ፍለጋ ከጠፋው ወንድሙ ጋር ሊገናኝም ችሏል። አሁን የ79 አመት እድሜ ባለጸጋ የሆነው ሊዮንስ አርማንዶ አልቤኖ ከታላቅ ወንድሙ ሮገር ጋር እየተጫወተ ከነበረበት ፓርክ ነበር በየካቲት ወር 1951 በአንዲት ሴት የተሰረቀው። ዴሊ ሜር እንደዘገበው የሰረቀችው ሴት መንጭቃ ከምዕራብ ኦክላንድ ወደ ምስራቅ ጫፍ ከመውሰዷ በፊት ከረሜላ አገዛልሃለሁ የሚል ማታለያም ተጠቅማለች። ከዚህ ጊዜ ጀምሮ ዮርክ ጥንዶቹ እንደ ራሳቸው ልጅም አሳድገውታል። ቤተሰቦቹ እንደገለጹት በ2005 በአሳዛኝ ሁኔታ የሞቱት እናቱ በሊዮንስ ተስፋ ቆርጠው አያውቁም ነበር። አንድ ቀን ወደ ቤትም ይመጣል የሚል ተስፋ ነበራቸው ብለዋል። ሊዮንስ ባለፈው 7 አስርት ዓመታት ውስጥ
የባህር ኃይል አባል ሆኖ በቪየትናም ሁለት ጊዜ ተልእኮና ግዳጅ የፈጸመና የእሳት አደጋ ሰራተኛ ሆኖ ያገለገለ ነው። ሊዮንስ ልጆች አፍርቶ የልጅ ልጅም ለመሳም በቅቷል። ሊዮንስና ወንድሙ መገናኘታቸው ቢያስደስታቸውም ሮገር ከወራት በፊት የካንሰር ሕክምና ማድረጉ ደግሞ የሐዘን ድባብን ፈጥሮባቸዋል። ሮገር ባለፈው ነሐሴ ወር ሕይወቱ ከማለፉ በፊት ሁለቱ ወንድማማቾች መገናኘታቸው የቻሉት ሁለት ጊዜ ብቻ ነበር። አሊዳ በሰላም ሕይወቱ አልፏል ብዬ አስባለሁ። ወንድሙ በሕይወት እንዳለ ካወቀ በኋላ በሞቱ ለራሱ ሰላም ይሰጠዋል። እኔም ይህን በማድረጌ በጣም ደስተኛ ነኝ ስትል ተናግራለች። መረጃውን ከአንላይን አማርኛ አገኘ ነው። ወደ ተመልካቾቻችን ለዛሬ ከያዝንላችሁ መረጃዎች ወደ መጨረሻው መረጃ ስናልፍ ፓኪስታናዊው አባት ሴት ልጁን ለመቆጣጠር ሲል በጭንቅላቷ ላይ ካሜራ ማስገጠሙንም በያዝነው ሳምንት ያቀረብንላችሁ መረጃ ነበረ። ይህንንም መረጃ ተከታትለን እንመለሳለን። ካራች በተሰኘችው ከተማ በሴቶች ላይ የሚደርሱ ጥቃቶች መበራከት የብዙ ወላጆች ስጋት ነው። ቤተሰብ የልጁን ደህንነት ለመከታተል የተለያዩ ነገሮችን ሲያደርግ መመልከት የወላጅ ደንቡም ነው። ወላጆች ልጆቻቸው ከቤት ውጪ የሚኖሯቸውን እንቅስቃሴ ሰላማዊ መሆኑን ለማረጋገጥ አቅማቸው ከፍ ያለና ገንዘብ ያላቸው ሰዎች የግል ጥበቃ ሲቀጥሩ፣ ሌሎች ደግሞ የልጆቻቸውን እንቅስቃሴ በመገደብ ደህንነታቸውን ለማረጋገጥ መጣራቸው አዲስ ነገርም አይደለም። ከወደ ፓኪስታን የሰማነው ዜና ግን እስካሁን ከተለያዩ የጥበቃ አይነቶች ለየት ያለም ይመስላል። የልጁን ደህንነት ለመቆጣጠር በጭንቅላቷ ላይ የደህንነት ካሜራ ያስገጠመው አባት ከሰሞኑም መነጋገሪያ ሆኗል። ፓኪስታናዊው አባት በተለምዶ በመኖሪያ ቤቶችና በድርጅቶች ላይ የሚገጠመውን መጠኑ ከፍ ያለ የደህንነት ካሜራ በጭንቅላቷ ላይ አድርጋ እንድትንቀሳቀስም ወስኗል። አባት ከዚህ ውሳኔ ላይ የደረሰውን ካራቺ የተባለ ከተማ አንዲት ሴት ማንነታቸው ባልታወቁ ሰዎች ተገድላ መገኘቷንም ተከትሎ ነው። ልጁ ከቤት ውጪ በሚኖራት ውሎ ሁሌም ስጋት እንደሚገባው የሚናገረው አባት በካሜራው አማካኝነት ውሎዋንና እንቅስቃሴዋን መቆጣጠር በመቻሉ ጥቂት ቢሆንም እፎይታ እንደተሰማው ተናግሯል። ወጣቷ ሴት ከጋዜጠኞች ጋር ባደረገችው ቃለ መጠይቅ ካሜራውን ተሸክማ መዋሏ የቤተሰቦቿን ዕለታዊ ጭንቀት በማስቀረት ስለ ደህንነቷ እርግጠኛነት እንዲሰማቸው ስለሚያደርግ በካሜራው ቅር እንደማትሰኝም ተናግራለች። በተጨማሪም ካራቺ በተባለው ወጣቷ በምትኖርባት ከተማ በሴቶች ላይ የሚፈጸመው ጥቃት አስኪነት ደረጃ ከፍተኛ መሆኑን ተከትሎ ወላጆች መሰል ለሰዎች ግራ የሚያጋቡ ውሳኔዎችን ቢወስኑም አያስገርምም ነው ያለችው። ጉዳዩ በማህበራዊ ትስስር ገጽ መነጋገሪያ መሆኑን ተከትሎ ብዙዎች የወላጆች የስጋት ደረጃ መረዳት ቢችሉም ካሜራው ምንም ያህል የደህንነት ዋስትና ሊሆን እንደሚችል ግን ጥያቄ አንስተዋል። ሌሎች ደግሞ ካሜራው የልጅቷን ማህበራዊ መደበኛ ህይወት የሚጋፋ ነጻነቷንም የሚጥስ ነው ሲሉ ድርጊቱን ተቃውመውታል። መረጃውን ካለይን አማሪ ካገኘ ነው። ውድ ተመልካቾቻችን ለዛሬ መረጥንላችሁ መረጃዎች እነዚህን ይመስሉ ነበረ። መረጃዎቹን በመምራት አብሬያችሁ የቆየሁት እኔ ሳታዬ ከመላው የህይወት ቲቪ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም